ሁላችንም ስልጣን እንወዳለን። ፖለቲካ ፓርቲዎችም የሚመጡት ለወንበር ነው፣ ለጥቅም ነው። ከዛ ችግር ውስጥ ለመውጣት አንድ ፓርቲ ብቻውን ይችላል ብዬ አላምንም። በተለይ ኢትዮጵያ ዛሬ የገባችበትን ሁኔታ ከወትሮ በጣም የበለጠ እጅግ ፈታኝ የሆነ ወቅት ውስጥ ነው ያለን። የዚህ ሀገር ትምህርት በአፍጢሙ ተደፍቷል። ይህን ሁላችንም እንስማማለን። ኦሮሚያ ውስጥ አሁን ለምሳሌ እንዳላሸነፈ ልቡም ያውቃል። የሰላሳ ዓመት ባህልን በአንድ ዓመት ተኩል ውስጥ ለውጭ ያለው ብትል አይሆንም። ለዚህ ደግሞ የዚህ ሀገር ባለቤት ማን ነው? ይህ ህዝብ ነው። እነሱ ጋር ብሆን አንዱ እንዲህ አይነት እድል ስመጣ የሚከራከረው በምን ላይ ነው አብረን እንሰራ? በየቦታው ቢላ ሲስል ነው የማገኘው። ሁሉ ትልቅ የድሀ ማህበረሰብና እቺ የምታክል የሀብታ ማህበረሰብ ይዛ እቺ ሀገር አትሄድም የሚል ጠንካራ እምነት እንዳለ እኛ ከፍተኛ ችግር ላይ ናለን። በዛሬው አሁን እዚህ እየተቀመን ደም እየፈሰሰ ነው። አማራና ትግራይ ለስንት ሺህ ዓመታት ከየትኛውም የኢትዮጵያ ማህበረሰብ የበለጠ ለስንት ሺህ ዓመታት አንድ ላይ የሆነ ማህበረሰብ አሁን ከአንዱ አንዱ ካላጠፋሁ እያለ ነው። አሁን በኋላ አገርን አንድ ላይ እንመራለን እንጂ ተሸናፊ ወደ ጫካ፣ አሸናፊ ወደ መድረክ አይሄድም። ከእንግዲህ ወዲህ ሰላም የሆነ ነገር ለመፍጠር ያስችላል። በፖለቲካ የተለየህን ሰው ነው ታሪካችን። የፖለቲካ ታሪካችን የመጠፋፋት ፖለቲካ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የኛ ቴሌቪዥን ተመልካቾቻችን፣ ከኛ ቴሌቪዥን የኛ ወቅታዊ ፕሮግራማችን ተጀምሯል። በዛሬው የወቅታዊ ፕሮግራማችን እዚህ ስቱዲዮችን ሁለት አጋፋ እንግዶችን ጋብዘንላቸዋል። ከእርሳቸው ጋር የሚኖረንን ቆይታ በመምራቱ አብሬያቸው የሚቆየው ደግሞ እኔ ወንድማማ ስነኝ። ተከታተሉን ዘንድ የአክብሮት ግብዣችን ነው። እንግዶቻችን አክብረውና ወደው ለቃለ መጠይቅ እዚህ ስቱዲዮችን ድረስ በሰዓቱ ስለተገኙልን በእናንተ በተመልካቾች ስም ከልብ ማመስገን እወዳለሁ። እንግዶቼ እንኳን ደህና መጣችሁ። እንኳን ደህና ቆየ። እንግዲህ ስድስተኛውን ሀገር አቀፍ ምርጫ በኮሮና ቫይረስ ምክንያት አንድ ዓመት አራዝመን ምርጫ ካደረግን በኋላ አሁን ህገ መንግስቱ በሚያዘው በተመረጠ አንድ ዓመት ሲቀረው የመጨረሻ የመስከረም ሳምንት ሰኞ መንግስት ይመሰረታል የሚለውን ህግ መሰረት በማድረግ አሁን መንግስት ተመስርተዋል እና ይህ መንግስት በርካታ ሰዎች እንደሚሉለት ወይም ደግሞ እንደሚሰጡት ትንታኔ በኢትዮጵያ የፖለቲካ ስርዓት የተቃዋሚ የፖለቲካ ፓርቲዎችን እያሳተፈ በኃላፊነት ላይ ያስቀመጠ የለውጥ መንግስትነቱን ያሳየ መንግስት ነው ይባላል እና ይህን ሀሳብ እንዴት አዩት? እንዴት አገኙት? አቶ ኤፍሬም ከእርስዎ እንጀምር። አመሰግናለሁ። የእርግጥ ምርጫ ተካሂደው ያሸነፈው የብልጽግና ፓርቲ ነው። ብቻውን መንግስት መመስረት ይችላል፣ ምንም የሚከለክለው ነገር የለም። ግን አይ ቲንክ ኢትዮጵያ አሁን ያለችበትን ሁኔታ አይቶም ይሆናል ብዬ አምናለሁ። ከሌሎች በተለምዶ ተቃዋሚ ፓርቲ እያልን ከምንጠራቸው ከሌሎች ፓርቲዎች ጋር አንድ ላይ ይህን ነገር ብንመራ ይሻላል ብለው ለአንዳንድ የፖለቲካ ፓርቲዎች ለሶስት የተቃራኒ ተቃዋሚ ፖለቲካ ፓርቲዎች የካቢኔ ቦታ ሰጥተዋል እና እኔ በብዙ አገሮች ውስጥ በተለይ የፓርላማ ስርዓት በሚከተሉ አገሮች ውስጥ አገር አደጋ ላይ ሲሆን፣ አገር በጣም ችግር ላይ ሲሆን የጥምር መንግስት ብቻ ሳይሆን በአማርኛ እንዴት እንብለው አላውቅም፣ ግዙፍ ጥምረት ነው የሚባለው፣ ግራንድ ኮሊሽን የሚባለው ግዙፍ ጥምረት ይፈጥራሉ ፓርቲዎች። ግዙፍ ጥምረት ማለት በአገሪቱ ውስጥ ያሉትን ዋና ዋና ፓርቲዎች የምርጫ ውጤት ሆኖ ብቻ ሳይሆን አገር አደጋ ላይ ካለ ውሳኔም ለማሳለፍ የሚቀለው ግራንድ ኮሊሽን ሲኖር ነው። እና በሌሎች ሀገሮች ታሪክም የእኛ የእሱ ውጤት አይደለም፣ ግን ምሳሌው እሱ ነው። አገር አደጋ ላይ ሲሆን፣ ችግር ላይ ሲሆን ከዛ ችግር ውስጥ ለመውጣት አንድ ፓርቲ ብቻውን ይችላል ብዬ አላምንም። በተለይ ኢትዮጵያ ዛሬ የገባችበትን ሁኔታ ሪሊ በታሪካችን ውስጥ ገብተን የማናውቀው እጅግ በጣም አስፈሪ አደገኛ የሆነ ቦታ ነው። ይህንን ከዚህ ቦታ ላይ ብልጽግና ብቻ ይዞ ያወጣናል ብዬ አላምንም። ሌሎች የፖለቲካ ፓርቲዎች በዚህ በካቢኔ ደረጃም ሆነ በፖለቲካ ፓርቲዎች ህብረት መድረክም ላይ ሆነ በሌላም የተለያዩ ሰርክሎች ውስጥ ሆነው ይሄ ሀገር እንዴት ነው ከገባበት ሁኔታ የሚወጣው? ከዚህ ከወጣ በኋላስ ሁላችንም ተስማምተን የምንፈጥራት ኢትዮጵያ ምን ትመስላለች ለሚለው ነገር መተባበር አለባቸው። ሶ ኦቨርኦል በኢትዮጵያ ታሪክ ውስጥ በኢትዮጵያ ፖለቲካ ታሪክ ውስጥ በእኔ እድሜ እኔ ተወልጄ አድጌ አሁን ድረስ የማውቀው ተቃራኒና በፖለቲካ ስትለያይ የምታጠፋው ልዩነቶችን ሳይሆን በፖለቲካ የተለየህን ሰው ነው። ታሪካችን የፖለቲካ ታሪካችን የመጠፋፋት ፖለቲካ ነው። አይ ቲንክ መለስ ዜናዊ
ስልጣን ለበረበሩበት ጊዜ አንድ ወቅት ላይ አንድ ተቃራኒ ፓርቲዎች ወደ ተቃራኒዎች እስከ ትግል እንሄዳለን የሚል ነገር ሲሰሙ ሂዱ ነው መንገዱን ጨርቅ ያልግላችሁ ነው። እንዲህ አይነት ፖለቲካ ባለበት ሀገር ውስጥ ነው የተቃዋሚዎች ቦታ የተሸነፈ በፖለቲካ ምርጫ የተሸነፉ ሰዎች ወይም ኦፖዚሽን ቦታ ጫካ ወይም በረሃ ሳይሆን እዚሁ አገር ውስጥ ነው። አንድ ላይ ብንሸናነፍም አንድ ላይ መስራት አለብን የሚለው ይሄ ምንድነው ሲምቦሊክ በአይን የሚታይ ትልቅ ነገር ነው። መልእክቱ ለኔ እጅግ በጣም ትልቅ ነው። ካሁን በኋላ አገርን አንድ ላይ እንመራለን እንጂ ተሸናፊ ወደ ጫካ አሸናፊ ወደ መድረክ አይሄድም። አሸናፊ ማሸናፊነቴን አለቅም ብሎ ክችቻ አይልም። ተሸናፊም ያለመምጣት ቻንስ የለኝምና እድል የለኝምና ቦታዬ ጫካ ነው ብሎ አያምንም ሰው። ይሄንን ሪሊ በጣም ጎታች የሆነ ባህል በዚህ አንድ ላይ እንስራ በሚል ባህል መተካታቸው ጠቅላይ ሚኒስትሩንም ብልጽግናንም ማድረግ ፈልጋለሁ። አቶ ሙላቱ ወደ እርስዎ እንምጣ። እንግዲህ ትናንት በነበረው የስድስተኛ ዙር አንደኛ ልዩ ስብሰባ አንደኛ ዓመት የምክር ቤት ስብሰባ ላይ የተለያዩ የፖለቲካ ተፎካካሪ ፖለቲካ ፓርቲዎች በኃላፊነት ወደ ካቢኔት መጥተዋል። ሌሎችንም ያናገሩ እንደነበርና ፓርቲያቸው ፍቃድ የቀሩ ሰዎች እንዳሉ ጠቅላይ ሚኒስትር ዶክተር አብይ ሲገልጹ ሰምተናል። እና ይሄ ውሳኔ እንዴት የሚታይ ነው? ለሀገሪቱ ላለችበት ወይም ደግሞ እስካሁን ለሚነገረውና ላለው ችግር መፍትሄ ይሆናል ወይ? እንዴት ነው እንዴት አዩት? ምን ለውጥ ያመጣል? ቅድም አቶ ኤፍሬም ለማስቀመጥ እንደሞከሩት የአንድ ሀገር ፖለቲካ በተቻለ መጠን ፖለቲካ ስንል የሰዎች ስሜት ወዴት ነው መሄድ የነበረበት? ህዝብ የፖለቲካው ስልጣን ባለቤት መሆን አለበት። የህዝብ የዚህ የፖለቲካው የዚህ የሉዓላዊ መብቱን ካላረጋገጥን በስተቀር በኢትዮጵያ ውስጥ ከእንግዲህ ወዲህ ሰላም የሆነ ነገር ለመፍጠር ያስቸግራል። ሁላችንም ስልጣን እንወዳለን። ፖለቲካ ፓርቲዎችም የሚመጡት ለወንበር ነው፣ ለጥቅም ነው። ለዛ ነው የሚሯሯጡት፣ ለመሸናነፍ የሚሞክሩት በዛ። ይህንን ኮንሰፕት መለወጥ አለብን። ይሄ ወንበር የህዝብ ነው፣ ህዝብ ነው እዛ ላይ ያስቀመጠን፣ ለህዝብ መስራት አለብን የሚል ኮንሰፕት የግዴታ መኖር አለበት። አሁን ብልጽግና አሸንፌያለሁ ብሎ እንዴት እንዳሸነፈ ሁላችንም እናውቃለን። ምስጢሩን በምን ሁኔታ እንዳሸነፉ ከአሁን በፊት በብዙ መድረኮች ላይ ስናወራ የነበረ ስለሆነ እሱን አልደግሞም። አሁን የመንግስቱን ብትረ ስልጣን ከያዙ ወዲህ ሌሎቹ መቀላቀል ጥሩ ነው፣ ግን እነዛ የተቀላቀሉ ሰዎች ይቸገራሉ ብዬ ነው የማምነው። ምክንያቱም ብልጽግና የራሱን ፕሮግራም ለማስፈጸም ነው እዛ ላይ ያለው። የብልጽግናን ፕሮግራም ለማስፈጸም ደግሞ ከአሁን በፊት ሲከራከሩና በመድረክ ላይም ሲቃረኑ የነበሩ ሰዎች ናቸው። አንድ ግለሰብ ከአንድ ፓርቲ ወደዛ በሚሄድበት ጊዜ ከራሱ ተቃራኒ የሆነውን ነገሮችን ለማስፈጸም ነው የሚሄደው። ትላንት አሁን ክቡር ጠቅላይ ሚኒስትሩ ሲናገሩ ፓርቲያቸውንም አውቶማቲካሊ አመለካከቱን መተው አለባቸው፣ ማንነታቸውንም ጭምር መተው አለባቸው። ስለዚህ ማየት ያለባቸው እዛ ቦታ የተቀመጡበትን ማየት ነው ነው። እንግዲህ ፖለቲካ ደግሞ ውስብስብ ነው፣ ከሁሉም ጋር የሚመጣና ደና ክርክር በሚመጣበት ጊዜ እነዚህ ግለሰቦች እዛ የተቀመጡት ሰዎች እንደው ተቀላቅለዋል ለማለት ካልሆነ በስተቀር በእኔ እይታ የረባ እንትን ያደርጋሉ ብዬ አይደለም። በድምፅ ጸጸታትም ቅድም አቶ ኤፍሬም ብሏል። አሁን ለምሳሌ ታይዳፕ የሆኑ የተለያዩ ፖለቲካ መድረኮች ላይ ከሆነ ጥሩ የሆነ እንትን ተፈጥሮ ክርክር ተፈጥሮ በአንድ ጉዳይ ላይ ከፍተኛ ጭብጥ ተይዞ ይኬዳል። አሁን ግን ትንሽ ነው ይሄ ግራንድ ኮአሊሽን አይነትም አይደለም። ዝም ብሎ ጠርቶ ሲምፕሊ ሃንድ ፒክድ ነው። ሰዎቹ እዛ የሄዱት ከፓርቲዎች የተስማሙ ሰዎች ሊሆኑ ይችላሉ። እኔ እንግዲህ እንዴት እንደመረጧቸው አላቅም፣ ግን ቢቀላቀሉም ይህን ያህል በብልጽግና ላይ የሚያመጡት እንትንም የለም። ለፓርቲያቸው ደግሞ የፓርቲውን ፕሮግራም ለማስፈጸም የሚያደርጉት ነገር ስለሌለ አጠቃላይ ለሀገራችን ቅድም እንደተባለው እኛ ከፍተኛ ችግር ላይ ናለን። በዛሬው አሁን እዚህ እየተቀመን ደም እየፈሰሰ ነው። በየቦታው
ጦርነት እየተካሄደ ነው። ሀገራችን አስቸጋሪ ሁኔታ ላይ ናለች። ከወትሮ በጣም የበለጠ እጅግ ፈታኝ የሆነ ወቅት ውስጥ ነው ያለን። ለዚህ ደግሞ የዚህ ሀገር ባለቤት ማን ነው? ይሄ ህዝብ ነው። የሚፈሰውን ደም የሚካሄደውን ጦርነት እነዚህን ሁሉ ማቆም ነው። ምንድነው ነገሩ? አሁን እኔ አንዳንድ ሚዲያዎች ላይ ሲሰማ ሁሉ ፉከራ ነው። በየቦታው ብላ ሲስል ነው የማገኘው ሁሉ። ይሄ የትም አደርስንም። የግዴታ ሁሉም በአንድ ጠረጴዛ ተገናኝቶ ተወያይቶ ይችን ሀገር ወዴት እንውሰድ የሚለው ሰላም ያመጣል። ይሄንን ነው የምናምነው። ይሄ መንግስቱ እዚህ ላይ እነዛን ሁሉ ከዛ ውስጥ አንድ ፒክድ የሆኑ ሰዎችን እዛው ጨምሮ ከሶስት ፖለቲካ ፓርቲ እዛ በመቀላቀሉ ጥሩ ነው። መስጠታቸው ጥሩ ነው። አንድ ፒክድ የሆኑ ሲባል ምን ማለት ነው? የፈለጉትን ሰው ነው ማለት ነው። ከፓርቲው የሰጠውን እንትን አድርጎ ወሰዱ። ወደ አቶ ኤፍሬም እንመለስ። በእርሳቸው ላይ የሚጨምሩት ሀሳብ ካለ እሱን ጨምረው እኔ አንድ ጥያቄ አነሳለሁ። ምናልባት ቀደም ሲልም እንደተነሳው እርስዎ ባሉት ደረጃ ችግር የሆነች ሀገር ችግር ላይ ስትሆን የተለያዩ ለሀገር እናስባለን የሚሉ ሰዎች ምናልባት ባለው ሁኔታ ገብተው መስራታቸው ሀገርን ከችግር የሚያድን አይዲያ ሊሆን ይችላል ወይም ሀሳብ ሊሆን ይችላል። ግን እነዚህ በርካታ ሰዎች የራሳቸው የሆነ አተያይ ያላቸው ሰዎች ናቸው። የገቡት ባለስልጣናት ወይም የተሾሙት በኃላፊነት የሰጣቸው ሰዎች ቀደም ብለው አቶ ሙላቱ ሲገልጹት እንደነበረው የራሳቸውን አይዲያ ማብራራት በዚች ሀገር ለህዝብ ይሆናል ብለው ያሰቡትን የፖለቲካ ስርዓት መስቀል የሚፈልጉ ሰዎች ናቸው እና ያን አይዲያ ይዞ በቀጥታ ወደዚያኛው ሀሳብ ሲገባ ሊፈጥር የሚችለው ተጽዕኖ ምንድን ነው? የለም ወይ? እንዴት ነው የሚታየው? ይስ ያ እኔ እነዚህ ሶስት ፓርቲዎች የተመረጡበትን መንገድ ሪሊ አላውቅም። እሱ የጠቅላይ ሚኒስትሩ ስራ ነው። እና እሱ ነው። እና ግን እነዚህ የተመረጡ እነዚህ ፓርቲዎች ከዚህ በፊት በተከታታይ ሰማ ነበር። አይ ቲንክ ምርጫው እንዳለቀ ለሁለት ወር ወደ ውጭ ሄጄ ነበር። ውጭ ሞኜ ከተመለስኩም በኋላ አንዳንድ ጊዜ ምርጫው እያለም ጠቅላይ ሚኒስትር አብይ በተደጋጋሚ ከፖለቲካ ፓርቲዎች ላይ አንድ ላይ እንሰራለን፣ ያሸነፈ ይሄ ፓርላማ ያሸነፈ ሰው ፓርላማ ብቻ አይደለም ወይ ደግሞ ህግ አውጪው አካል የአሸናፊ ፓርቲዎች ብቻ አይሆንም፣ ከሌሎች ጋር አብረን የምንሰራበትን መንገድ እንከፍታለን እና ይሄ ባህል መጀመር አለበት እና ሌሎችን ወደ ህግ አስፈጻሚ ወደ ፓርላማ መምጣት አይችሉም። ፓርላማ ውስጥ መመረጥ አለበት፣ አይቻልም ወደ ፓርላማ መምጣት። ወደ ህግ አስፈጻሚው አካል መምጣት ግን ይችላሉ፣ አምጥተዋልም። ይሄ እነዚህ ሰዎች ወደዚያ የመጡት ሰዎች እርግጠኛ ነኝ መቼም የፖለቲካ ፓርቲዎች ተነግሯቸዋል እንደሚመጡ። በተከታታይ ከጠቅላይ ሚኒስትሩ ጋር እየተገናኙ ስብሰባ የሚያደርጉ እንደነበር አውቃለሁ። እና እኔ የፖለቲካ ፓርቲዎቹ አባል መሪ ብሆን ወይ እዛ እነሱ ጋር ብሆን አንዱ እንዲህ አይነት እድል ስመጣ የሚከራከረው በምን ላይ ነው አብረን የምንሰራው ነው። እኔ እርግጠኛ ነኝ ይህንን ይዘው ሄደው ፓርቲዎች ፓርቲ አሉ ሄደው በእነዚህ ነገሮች ላይ አብረን እንሰራለን ይላሉ ብዬ አምናለሁ። ካለዛ እኮ የፖለቲካ ፓርቲ አይደሉም ማለት ነው። ዝም ብለህ ስትጋበዝ ዝም ብለህ እኮ አትሄድም። አንድ ቦታ ላይ የጥምር መንግስት ቢመሰረት ኖሮም እኮ የጥምር መንግስት ሲመሰረት ትልቁ ጭቅጭቅ ይሄ አብላጫ ወንበር ያለው ፓርቲና ሌሎች የጥምር መንግስት የሚመሰሩት ፓርቲዎች በፖሊሲ እኮ ነው የሚግባቡት። ትልቁ ጭቅጭቅ ፖሊሲ ነው። አሁንም እነዚህ ሰዎች አክቹዋሊ የጥምር መንግስት አለ የተቋቋመው እሱ ያው እርሳቸው ስለጠቀሱት ምናልባት ጠቅላይ ሚኒስትር ዶክተር አብይም ባሉበት አግባብ እነዚህ ሰዎች ከዚህ በኋላ ብሔራቸውንም ጥለው ሲያራምዱት የነበረውንም ሀሳብ ጥለው ወደ አንድ መጥተው ነው ያስፈጽማሉ የሚለው። አሁን ለምሳሌ ብርሃኑ የትምህርት ሚኒስትር ነው ነው የትምህርት ሚኒስትር ሲሆን በዚህ የትምህርት ሚኒስትርን በሚመራበት ጊዜ ምንም እሱ ይሄ የትምህርት ሚኒስተር የትምህርት ሚኒስተር ኢትዮጵያ ውስጥ ትምህርት ምን ሆነ በሚለው ጥያቄ ላይ ብልጽግናም ኢዜማም የእሳቸው ፓርቲ ማን ለያየው? የዚህ ሀገር ትምህርት በአፍጢሙ ተደፍቷል። ይህን ሁላችንም እንስማማለን። ብልጽግና ይስማማል፣ ሁላችንም እንስማማለን። ትምህርታችን ሪሊ ኳሊቲው በጣም እኔ የተማርኩባቸው ትምህርት ቤቶች እኔ የተማርኩት ትምህርትና እዚህ ሀገር አሁን በእኔ ቦታ ሆኖ የሚማሩ ልጆች የተማሩት ትምህርት ምንም አይገናኝም። ይህንን ማሻሻል አለብን። ኢትዮጵያ ውስጥ የትምህርት ጥራት መሻሻል አለበት በሚለው ላይ ብልጽግናም ኢዜማም ሌሎች ፓርቲዎች አይለያዩ። አንዳንድ ጥቃቅን ልዩነቶች ሊኖሩ ይችላሉ፣ ግን 100% የብልጽግናን እንትን ብቻ ያራምዳሉ ብዬ አላምንም። ዲግሪ ኦፍ ፍሪዶም ሳም ዲግሪ አንድ ሚኒስትርን ስትመራ ያንተ የአመራር ስታይል አለ።
ያንተ አመራር ስታይል በዛ በመትመራው ድርጅት ላይ ያለውን የቆየ ካልቸር ቀስ በቀስ እየለወጠ መሄድ አለበት። ያንን ያ አዲስ ካልቸር አሁን ዲፔንዲንግ ማን ናቸው እነዚህ ሰዎች ማን ናቸው የሚለውን መታየት አለበት። ዲፔንዲንግ ኦን ሁ ኢዝ ማን ነው በሚለው እነዚህ ሶስቱ መስሪያ ቤቶች ሜቢ የካልቸር እንት ልታይችባቸው ትችላለህ። ምክንያቱም እስካሁን ድረስ ብልጽግና ከሱ በፊት የነበረው ፓርቲ ልጅ ነው። የተለውጡ ገና ነው። የሰላሳ ዓመት ባህልን በአንድ ዓመት ተኩል ውስጥ ለውጭ አለው ብትል አይሆንም። የነዚህ የሶስት ሰዎች ካልቸር ባህል ግን ይለያያል። በነሱ የነሱን ባህል መነካካት አለበት ብዬ አምናለሁ። በእነዚህ ሶስት ድርጅቶች ውስጥ ሜይ ቢ አዲስ ጅምር ብለዋል። ይህና አዲስ የሚሉትን ጅምር ይሄው ራሱ ነው። እና እኔ ትንሽም ቢሆን ይሄ በእንግሊዝኛ በአማርኛ ነፃነት አላቸው ይኖራቸዋል ብዬ አምናለሁ። የራሳቸውን ፓርቲ ፖሊሲ ማስፈጸም አይችሉም፣ እሱ አይሆንም። ግን 100% እኔ ያልኩትን ብቻ አርግ የሚባልበት ቦታ ላይ እነዚህ ሰዎች ልቅ ምን ሊፈጠር ይችላል? ዋናው እኔ ማወቅ የምፈልገው ለምሳሌ ፕሮፌሰር ብርሃኑን እርስዎም ያውቋቸዋል የትግል አጋሮ ስለሆኑ ከዚህ በፊትም በቀደመው የኢህአዴግ ስርዓትም የኃላፊነት ቦታ ነበራቸው እንደነበራቸው ይታወቃል። እና ያልተስማሙበት ሁነቶች አሉ። አሁን ደግሞ የያዙት የራሳቸው ሀሳብ ይኖራል። እርስዎም በደረሱበት ድምዳሜ የሀገሪቱ የትምህርት ሁኔታ በአፍጢሙ የተደፋ ባሉበት አግባብ ሁኔታ ምን ሊያስከትል ይችላል? ይህን ነገር ለማስተካከል ከብርሃኑ ጋር በነበርኩባቸው ጊዜዎች ውስጥ ሁሉ የልጅነት ታሪኩንም ስታይ ለትምህርት ከፍተኛ ቦታ አለው። ከፍተኛ በትምህርት ደግሞ ልምድም አለው። የኮሌጅ አስተማሪ ነው። በክሌል ዩኒቨርሲቲ አስተማሪ ነበር። ፔንስልቬኒያ፣ አዲስ አበባ ዩኒቨርሲቲ አስተማሪ ነበር። አብረን በነበርንባቸው ጊዜ ውስጥ በጣም ኢትዮጵያ ውስጥ ሪሊ ተበላሽቷል ብሎ ሁሌ አብረን ከምናወራቸው ዘርፎች ውስጥ አንዱ ትምህርት ነው። ሁለተኛው ጤናና ትምህርትን በመለወጥ ኢትዮጵያ ውስጥ ጠንካራ ሰራተኛና ጤነኛ ሰራተኛ መፍጠር ይቻላል ብሎ የሚያምን ሰው ነው። ለዚህ ነው የእሱ ፓርቲ ማህበራዊ ፍትህ ብሎ የተነሳው። ኢትዮጵያ ውስጥ ጥራት ያለው ትምህርት ከሀብታምና ከድሃ በመወለድህ ብቻ ጥራት ያለው ከሀብታም በመወለድህ ጥራት ያለው ትምህርት እየተማርክ ከድሃ በመወለድ ደግሞ የትም ቦታ እየተማርክ ድሃው ድሃ እያመረተ ሀብታሙ እያመረተ ትልቅ የድሃ ማህበረሰብና እችን የምታክል የሀብታም ማህበረሰብ ይዛ እቺ ሀገር አትሄድም የሚል ጠንካራ እምነት እንዳለው አውቃለሁ። እኔም ከእሱ ጋር ይህን ሼር አድርጋለሁ። ይህንን ህልሙን አሁን ለማስፈጸም አሁን ከያዘበት ቦታ የበለጠ ቦታ የለም ብዬ አምናለሁ። በሜዲያ ሰምታችሁ ከሆነ እሱም የፈለግኩት ቦታ ይሄ ነው፣ ይሄ ባይሆን ኖሮ እንደውም አልቀበለውም እስከ ባለ ድረስ የደረሰ ሰው ነው። እና በትምህርት ላይ እርግጠኛ ነኝ ምንድነው ይሄ እንደዚህ የሚሆን ዴንት ይፈጥራል ብዬ አምናለሁ። እና አንዱ ያደርጋል ምለው ሪሊ በኦቨርኦል በሲስተም ደረጃ የኢትዮጵያ ውስጥ የትምህርት ስርዓት እንዴት አድርገው ነው በጥራት ለሁሉም መዳረስ አለበት የሚለውን ነገር እኔ በሚቀጥሉት አምስት ዓመታት ነው የሆነ እየተከፈተ የሚሄድ ነገር እናለን ብዬ አምናለሁ። እሺ፣ አቶ ሙላቱ ወደ እርስዎ ስንመጣ እንግዲህ በእርሳቸው ላይ ቅድም እንዳልኩት ሀሳብ ካለዎት መጨመር ይችላሉ። የዚች ሀገር ባለቤት የስልጣን ባለቤት መሆን ያለበት ህዝብ ነው። ላሉ ችግሮች ደግሞ ምላሽ መስጠት ያለበት ህዝብ ነው። አሁን እነዚህን ፖለቲካ ፓርቲዎች የፖለቲካ ፓርቲ መሪዎች ፒክ ዳርጎ ከማምጣት በተለየ በጠረጴዛ ዙሪያ መነጋገርና ሰፋ ብሎ ውይይት ማድረግ ነበረብን ብለዋል። መንግስት እነዚህን ሰዎች ሲያወጣ ከዛ በተለየ በምን መልኩ ድርድሮችን ማድረግ ነበረበት? ይሄ ሁኔታ አሁን የተወሰደው ሁኔታስ ምንድን ነው? ችግሩ ምን ችግር ያመጣል? የሀገሪቷን ሁኔታ እኩል ካልተረዳን በጣም አስቸጋሪ ነው የሚሆነው። ምን ላይ ነው ያለን? አሁን ህዝባችን በከፍተኛ ደረጃ ረሃብተኛ በሆነበት ይሄ ለስልጣን የቅድም አቶ ኤፍሬም እንዳስቀመጠው ግማሹ ጫካ እያለ ሰላም በጠፋበት መግባባት በሌለበት አንድ መንግስት ብቻ በማቋቋም አገር ወደሚሄድበት ወደ ሶስት ነገር ነው ይሄ እኛ በኛ በኩል ያስቀመጥ ነው ይሄ ምርጫ። አንድ፣ ዘላቂ ሰላም። ሁለት፣ ከፍተኛ ዲሞክራሲ በሀገሪቷ ውስጥ ማስፈን። በሶስተኛ ደረጃ ዘላቂ የሆነ ልማትን ለማካሄድ። ስለዚህ እነዚህን ሶስቱን ነገሮች የሚያመጣ ምርጫ መሆን አለበት ይሄ ምርጫ። ይሄ መንግስትም ሲመጣ ይህንን የሚያመጣ መንግስት ይሆናል ወይ የሚለው ነው። ብዙ ነገሮች አሉ። ጂኦፖለቲካሉን ሁሉ ስናመጣ፣ አገር ውስጥ ያሉትንም ከየአካባቢው ስናመጣ፣
ያሉ ችግሮች አገሪቷ አሁን ምን ላይ ናለች? ራብተኛ በበዛበት እኛ አሁን የሚታሰበው እንደነው ስደተኛ በበዛበት የሚበላ ነገር ሁሉ በጠፋበት እና ኢኮኖሚው ሰማይ በረገጠበት ህዝብ በቃ የዚህ የኑሮ ውድነት በከፍተኛ ደረጃ ህዝብን ያሳቀቀ ይያለ እና ይሄ በሆነበት ሁኔታ ይሄ መንግስት ለውጥ አምጥቶ እነዚህ ያልናቸውን ሰላምን አስፍኖ ዘላቂ ሆነ ልማትን ለማካሄድ ዲሞክራሲን ወደ መሬት ለማውረድ ይከብደዋል። ስለዚህ ይሄን ለማድረግ ከመጀመሪያው ነው ጀምሮ ተመካክረንን ጀምር ነው። ስለዚህ ወስደዳቸው መፍትሄው ትክክል አይደለም ነው? አዎ በፊት እንመካከርና አሁን ላይ ወዴት መሄድ አለብን? ይቺ ሀገር የዚህ አይነት ጉዳይ ገጥሞናል። አጠቃላይ የሆነ ችግርኛ ላይ ናለን። ይሄን ችግር በጠረጴዛ ዙሪያ ተቀምጠን እንወያይባቸውና ከተወያየን በኋላ እንዴት መሄድ አለብን ብለን አስቀምጠን በምን ለያይባቸው ጉዳዮች ተስማምተን ባልተስማማንባቸው ጉዳዮች ተስማምተን ለወደፊት ለመስራት በተስማማንባቸው ጉዳዮች ደግሞ አብረን ለመስራት ይሄንን እናደርግና እንሄዳለን። እሺ አሁን የተወሰደው የተሰጠው ውሳኔስ እንዴት ነው? ይሄ ምንም አዛልቅም ነው ኦሬዲ ከነበረው ምንም። አሁን ለምሳሌ ያድግን እንትን የሚያካሂድ እንጂ ሌላ የተፈጠረ ነገር አዲስ የምታመጣው ነገር የለም። አሁን እዛው ቪሽስ ውስጥ ነው ያለን እና ዙሪያውን ክቡን መስበር አልቻለም። የቪሽሱን ክብ ካልሰበር ነው በስተቀር እዛ ውስጥ አሁን ሹመቱን ብናደርግ የሚመጡ ሰዎች ሰማይና ምድርን ቁጭ ብሎ የሚሰሩ አይነቶች ቢሆኑ የዚህን የኢትዮጵያን ሲቹዌሽን ያሁኑን ሁሉም ተስማምተን አንድ ላይ ሆነን በመነጋገር ካልፈጸም ነው በስተቀር ግማሹን እዛው ትተን መንግስት መሰረትን ብለን እንትን ብንል ከዱሮ ለውጥ ያመጣል የሚል እንድምታ የለኝም። እኔ መቀላቀሉ አንድ ከሶስት ከአራት ፓርቲ እዛ ውስጥ መቀላቀሉ ጥሩ ነው። ለፖለቲካ ቀላቅሏል፣ ብቸኛ አይደሉም። አንድ ፓርቲ ነው ተብሎ ኢህአዴግ ካሁን በፊት በምርጫ 99.6 ከዛ በኋላ 100% አሸንፎ ፓርላማውን ይዞ ሲያካሂድ የቆየ ነው። ያ ሆኖ እሱም ራሱም የዛን ጊዜ ሲሄዱ በ2007 ምርጫ ሲደረግ እናንተ ሰዎች በእኛ አትሁኑ 60ና 40 ወይም 70ና 30 ውሰዱና በዚህ አይነት ፓርላማ ገብቶ ያ ክርክር ያለበት ፓርላማ ጥሩ የሆነ የሁሉንም እንትን የጨመረ ቢሆን አገሪቷን ያሻሽላል። አንድ ወገን ብቻ ዛ ከሆነ የሁሉንም ነገር ፈጣሪም ፈጻሚም ሁሉንም የሚያደርግ ይሆናል። ስለዚህ ይሄ ደግሞ ለህዝብ ቁብልነትን አመጣም እበለን ነበር ስንከራከር የነበረው እና ኦሮሚያ ውስጥ አሁን ለምሳሌ እንዳላሸነፈ ልቡም ያውቃል። ምክንያቱም ኦልሬዲ ሁላችንም የምናውቀው ነው። ኦሮሚያ ውስጥ ተወዳዳሪም አልነበረም። ብልጽግናው ብቻውን ተወዳድሮ ብቻውን አሸንፎ ይዟል። ግን ለሀገሪቷ ለወደፊት ምን ይመጣል? ወዴት ነው የምንሄደው? ምን እያደረግን ነው? ችግሮች ተቀርፈዋል ወይ? የህዝቧ ችግር ይቀረፋል ወይ? በዚህ አይነት ይሄ ነው የሚታየን እኛ። ወደ አቶ ኤፍሬም ልምጣ። ምናልባት እንግዲህ ከዚህ በፊት የጋራ መድረክ ውይይቶች ይደረጉ የሚሉ ሀሳቦች ነበሩ። እርሳቸው ምናልባት ሲያነሷቸው የነበሩ ሀሳቦች ናቸው። አሁን እንግዲህ እነዚህ የፖለቲካ ፓርቲዎች መግባታቸው በጣም ሰየው የሚያሰኝና በርካታ ሰዎች የሚደግፉት እንደሆነ አብዛኞቹ የሚስማሙበት ሀቅ ነው። ግን ከዛስ የተለየ ማድረግ አይቻለም ነበር ወይ? ለምን እንደዚህ ማድረግ አስፈለገ? እነዚህ ሰዎች በምርጫ የተወዳደሩ ናቸው። አብዛኞቹ ተወዳድረው ግን ያለፉ አይደሉም እና ከዛ በተለየስ በጠረጴዛ ውይይቶች ማድረግ አይቻለም ነበር ወይ? ይሄንን ስማ። ኢትዮጵያ ውስጥ አንዱ በደርግ ጊዜም ካየኸው አንዱ ህዝብ ይጠይቆ የነበረው ጥያቄ በዚህ ሀገር ለምን ብሔራዊ እርቅ አይኖርም ነው። በኢህአዴግ ዘመን ኦልሞስት ግማሽ ኢህአዴግ ዘመን ሲጠየቅ የነበረው ጥያቄ በዚህ ሀገር ለምን ብሔራዊ ውይይት አይኖርም የሚል ነው። አሁን ደግሞ ብሔራዊ ድርድር ብለው ናሽናል እርቅ ብለው ድርድር ብለው ውይይት፣ ይሄ በሶስቱም መንግስት ጊዜ የተጠየቀ ጥያቄ ነው፣ ህዝብ ጠይቋል።
ሰው በሶስቱም መንግስታት ጊዜ አልተደረገም። ደርግ የፈለገውን ነገር ራሱ አደረገ። ሶሻሊዝምን መሰረታለሁ ብሎ ህገ መንግስት ቀይሮ በራሱ መንገድ ሄደ። ከዛ በኋላ የህዝብ ተወካዮች ነን ብለው መጡ። ህዋቶችም ቢሆኑ በራሳቸው በተለይ በህዋትና በመለስ ዜናዊ መሪነት ህገ መንግስት ጻፉ፣ ፓርላማ ስርዓት ፈጠሩ፣ ፌዴራሊዝም ፈጠሩ። ትልልቅ የዚህን ሀገር አሁን የምናየውን የዚህን ሀገር ፖለቲካል ሁኔታና ኢኮኖሚክ ሁኔታ የቀየረ ተቋማዊ ለውጥ ይዘው መጡ። ይሄም ቢሆን ህዝብን ያሳተፈ አልነበረም። የነሱ በአብዛኛው የነሱ ነው። አሁን ለሶስተኛ ጊዜ ይሄ እድል መጥቷል። ሶ የምርጫው መደረግና የዚህ የብልጽግና ፓርቲ ስልጣን መያዝ፣ አሁን የፖለቲካ ፓርቲዎችም አብሮ ከነሱ ጋር አብሮ መስራታቸው፣ ይህን አሁን መደረግ አለ እሳቸው መደረግ አለበት የሚሉትን ድርድር አይከለክለውም። መኖርም አለበት ብዬ አምናለሁ። ምክንያቱም ይሄ ሀገር አንድም ጊዜ በታሪካችን አንድም ጊዜ የኢትዮጵያ ኤሊት ስልህ ይሄ ሁሉ ጊዜ ኤሊት የሚለው ቃል ልህቅ የሚለው ቃል ሰዎች ልህቅ ሲባል የፖለቲካ ልህቅ ብቻ ይመስላቸዋል። እሱ ብቻ አይደለም። ሪሊ ከየትኛውም ዘርፍ ያለ ልህቅ፣ የአካዳሚክ ምሁር፣ ነን አካዳሚክ ምሁር፣ የፖለቲካ ውስጥ ያሉት ሰዎች፣ የሃይማኖት ሰዎች፣ የሀገር ሽማግሌዎች፣ ነጋዴዎች፣ የተለያዩ ሰዎችን እያጠቃለለ ህብረተሰቡን በሚወክል መልክ ያጠቃለለ ቡድን መጥቶ የዚህን አገር የወደፊት አቅጣጫና ኢትዮጵያ ከአሁን በኋላ ምን መምሰል አለባት የሚለውን በአንድ ዘመን ንጉስ ብቻ የወሰነውን፣ በአንድ ዘመን መንግስቱ ብቻ የወሰነውን፣ በአንድ ዘመን ህወሓትና መለስ ዜናዊ ብቻ የወሰኑትን ነገር አሁን ሁላችን አንድ ላይ መወሰን አለብን። እሱን አሁንም እኮ ማድረግ ይቻላል። አሁንም ለሱ ፑሽ ማድረግ ይቻላል። እሱ ነገር መኖር አለበት ብዬ አምናለሁ። እሱ አልነበረም ብለን ይሄ የእሱ ምትክ አይደለም። ይሄ ያለው እንትን የእሱ ምትክ አይደለም። ለሱ አሁንም መታገል አለብን። ምክንያቱም ይሄ ሀገር የስምምነት ውጤት ሀገር መሆኑን እኮ አሁን በሚካሄደው ጦርነት ታያለ። ኢትዮጵያ አሁን የምታካሄደው ጦርነት እኮ አሁን በህዝብና በህዝብ መካከል ሆኗል እኮ። ሊትራሊ አማራና ትግራይ ለስንት ሺህ ዓመታት ከየትኛውም የኢትዮጵያ ማህበረሰብ የበለጠ ለስንት ሺህ ዓመታት አንድ ላይ የሆነ ማህበረሰብ አሁን አንዱ አንዱ ካላጠፋሁ እያለ ነው። ሁለቱም እንዲጠፋፉ መፍቀድ የለብንም። ሶ ይሄ ጦርነት እንዴት ይቆማል? ይሄ ጦርነት ከቆመ በኋላ ትግራይንም ሌላውንም የኢትዮጵያ ክፍል ያጠቃለለ ምንድን ነው ያጣላን? ካሁን በኋላ የማንጣላው ምን አይነት የፖለቲካ ስርዓት ብንፈጥር ነው የሚል ውይይት ወይም ድርድር አሁንም ያስፈልጋል ባይ ነኝ። እሱን ለብቻው እንየው። ይህ አሁን የተመረጠው መንግስት ምን የሚለውን ነገር ደግሞ ለብቻ ይሆን አንዱ እነዚህ የሶስት ፓርቲዎች እዛ ውስጥ መግባት ከሚፈጥሩት ከሚያደርጉት ተጽዕኖ እኮ አንዱ ይሄው ነው። ወደዚህ አገሪቱን ወደዚህ አቅጣጫ እንድንሄድም ተጽዕኖ ማድረግ አለባቸው ብዬ አምናለሁ። ለድርድር የተለየ ድምፅ መግባት አለበት ብዬ ማምነው ለዚህ ነው። ጥያቄው እኮ በሌሎች የፖለቲካ ፓርቲዎች አሉ። ለምሳሌ ኢዜማ አንድ ፓርቲ ነው፣ አብን ሌላ ፓርቲ ነው፣ ኦነግ ሌላ ፓርቲ ነው። ሌሎችም እንደ እናት ፓርቲ የሚባላሉ፣ ነጻነትና እኩልነት የሚባሉ አሉ። በእርግጥ ጠይቀው ያልተካተቱ ሰዎች አሉ። እነ ህብር ኢትዮጵያ የሚባሉ አሉ። እነ ባልደራስ አሉ። እንግዲህ እነዚህ ሰዎች በጠቅላይ ሚኒስትር ዶክተር አብይ አቅራቢነት የቀረቡ ሰዎች ናቸው። ሌሎች ሰዎች ቀርበውስ ቢሆን ፓርላማው ሊያጸድቃቸው ላያጸድቃቸው የሚለው ሌላ ጉዳይ ሆኖ ሌሎቹን ሲያካትት ለምን አልሆነም? ይሄ በጠቅላይ ሚኒስትሩ እምነትና በፓርላማው እምነት የመጣ አይደለም ወይ? ምናልባት የብልጽግና ፓርቲ ነው አሸናፊውና በዛ ውስጥ ያሉ ሰዎች ደግሞ ለብልጽግና ፓርቲ ተወዳድረው ያለፉ ናቸውና በእነሱ መካከል የሀሳብ ልዩነት አይኖርምና ላይኖር ይችላል የሚል ግምት ያስወስዳልና የቀረበውን ሁሉ የማጽደቅ እሳቤ ሲታይ ምናልባት አሁን እስከዛው ማዕቀፍ ውስጥ ያለን ነው ሊያስብል አይችልም ወይ? ያ ይህ ኢትዮጵያ ውስጥ ያለውን የፖለቲካል መለያየቶች ማየት አለብን። ምን አይነት የፖለቲካ አሰላለፍ እንዳለ ሪሊ ማየት አለብህ ነው። የተለያዩ የፖለቲካ አሰላለፎች አሉ ኢትዮጵያ ውስጥ እና ሁሉ የተለያዩ የፖለቲካ አሰላለፎችን ጨምቀ ብታመጣቸው በሁለት አሁን ባለው ኢትዮጵያ እንትን ውስጥ እንደተለያዩም ግን በሁለት መክፈል ትችላለህ። በአንድ በኩል ኢትዮጵያ ውስጥ አሁን ይሄ ከብሔረተኝነት ጋር የተያያዙ ፖለቲካ አለ። የብሔር ፖለቲካ አለ። መሰረቱ ብሔር ያደረገው ፖለቲካ አለ። በአንድ በኩል ደግሞ ይሄ አይደለም የሚያዋጣን ነው፣ መሰረታችን የፖለቲካ መሰረታችን ዜግነት መሆን አለበት የሚል አለ። እነዚህ በውስጡ የተለያየ እንትን አላቸው፣ እነዚህም በውስጣቸው የተለያየ እንትን አላቸው። ሶ እነዚህ ሁለት ኃይሎች ያሉበት ኃይል ነው ብልጽግና። በሆነ እነዚህ መሰረት እኮ ብልጽግና ውስጥም እነዚህ አሉበት። ሶ ብልጽግና የብልጽግና ፓርቲ ከሌሎች ፓርቲዎችን የሌሎች ፓርቲዎችን ሰዎች አምጥተው በካቢኔ ቦታ ሲያስይዝ የጠቅላይ ሚኒስትሩ ፍላጎት ብቻ ይመስላል? አይመስለኝም። የሌሎች ሰርም እንዴ ሊሆን ይችላል ብለው ለሚያነሱ ሰዎች ግምታ ያስወስድ ደግሞ አስር ፓርቲ ያለን በለ ለአስር ፓርቲ
የጠቅላይ ሚኒስትር የካቢኔ ቦታ በተሰጠ ዘን ካቢኔው ለሁለት መከፈሉ ነው እንዲሰራ በዚህ አሁን ባለንበት የጦርነት ወቅት እንዲሰራ ምን ፈልገው ፓርላማ ያስር የተለያየው which is 10 ፓርቲ ቢገባ ጥቅና 11 ያን አይደለም እንዴ ያ 11 ፓርቲዎች የሥራ አስፈጻሚ አካል ሊሆን ነው እንዴት ነው የሚሰራው አቻ ችግር ነው አለ መስራት ችግር ነው ግን አገሪቱ በጣም ፈጣን የሆነ የተሳለጠ ውሳኔ ትፈልጋለች ይሄንን ውሳኔ በመትፈልግበት ጊዜ የሥራ አስፈጻሚ የህግ አስፈጻሚ አካል 11 ፓርቲዎች አሉበት እንዴት አድርጎ ነው ውሳኔ የሚያሳልፈው ይሄንንም ከግምት ውስጥ ማስገባት አለበት እንዴ just ፓርቲዎች አሉና ይግቡ የሚል ብቻ አይደለም so እኔ honestly የኢትዮጵያ ያለችበት ሁኔታ ሳይ የሚሰራ ካቢኔ ፈልጋለሁ ውሳኔዎችን ቶሎ ቶሎ ማሳለፍ የሚችል ውሳኔ እንዲወሰድ ፈልጋለሁ ምንድነው ውሳኔ የሚለው እዛ ዝርዝር ውስጥ አንገባ ምክንያቱም የነሱ ስራ ነው ግን ውሳኔ መወሰን ያለበት አገር ነው ይሄ አገር እሳቸው በደንብ አርገው አስቀምጠውታል ይሄ እንተኛበት አገር እኮ አይደለም እንዴት በርግጥም ሁላችንም ይሄ አገር ያለበት ሁኔታ ምናይበት እንትን ይለያያል እኔ ግን በህይወቴ አይቼ አላቅም እንደዚህ አይነት እንዳለንበት ሁኔታ ይሄ ደግሞ በጣም የተሳለጠ ኩክ ፈጣን ውሳኔ ይፈልጋል 11 ፓርቲዎች ፈጣን ውሳኔ መወሰን አይችሉም ለዚህ ከሆነ ሁሉ ጊዜ በሚዲያ ማይተኝ እንደሆነ የሽግግር መንግስት ይባል እዚህ ሀገር ከገባው ጀምሮ የሽግግር መንግስት የሚባል ነገር ለዚህ ሀገር አያስፈልግም ምለው ለዚህ ነው ካት የሽግግር መንግስት ቢኖርማ 30 ፓርቲ ይኖራል 30 ፓርቲ አንድ ትልቅ ውሳኔ ቀርቶ አገርን ያገርን አቅጣጫ እንዲ የሚቀይር ውሳኔ ቀርቶ ቀላል ውሳኔ እንኳን ለማሳለፍ ኮድ ኦፍ ኮንዳክት ጽፎ እሳቸው ያስተዋውሳሉ አብረን ነበርን ኮድ ኦፍ ኮንዳክት እንኳን ለመጻፍ 8 ወር ነው የፈጀብን እሺ የተወደዳችሁና የተከበራችሁ ውድኛ ቴሌቪዥን ወቅታዊ ፕሮግራም ተከታታዮቻችን እንግዶቻችን የአርበኞች ግንባር ከፍተኛ አመራር አቶ ኤፍሬም ማደቡና የኦፌኮ ምክትል ሊቀመንበር ሙላቱ ገመቹ ናቸው በይሄን ፕሮግራም በመምራት አብሬያችሁ ያለሁት እኔ ወንድሙ አድማስ ነኝ ተከታተሉን ዘንድ በድጋሚ ያክብሮት ግብዣችን ነው።